በምዕራብ ኦሮሚያ ላጋጠመው የጸጥታ መደፍረስ፣ የሰው ሕይወት ማለፍና የአገልግሎቶች ተቋርጦ መሰንበት መንግስትና በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ በአንተነህ አንተነህ እየተካሰሱ ነው። በአካባቢው የተፈጠረውን የሰላም እጦት ለመፍታት ኦነግ ከመንግስት ጋር ሶስተኛ ወገን ባለበት መነጋገር እንደሚፈልግ ከሰሞኑ ባወጣው መግለጫ ጥሪ ማቅረቡ ይታወሳል። ግንባሩ በአካባቢዎቹ ለተፈጠሩት ግድያዎችም ሆነ ሌሎች ችግሮች ተጠያቂ አይደለም፣ ይጣራ፣ መከላከል እንጂ የትጥቅ ትግል እያደረግኩ አይደለም ሲል በማዕከላዊ ኮሚቴ አባሉ በአቶ ቀጀላ መርዳሳ በኩል ለሽግር ተናግሯል። የኦሮሚያ ክልልን እያስተዳደረ የሚገኘው የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ ምን ይላል? ከኦነግ ለቀረበለት ሶስተኛ ወገን ባለበት የንነጋገር ጥያቄ መልሱ ምንድን ነው? በምዕራብ ኦሮሚያ ዞኖች ኦነግ በመግለጫው እንዳለው አዲስ የተፈጠረውን ሁኔታ ለመፍታት ሶስተኛ ወገን ባለበት ከመንግስት ጋር መነጋገር ፈልጋለሁ ብሎ ስላቀረበው የንነጋገር ጥሪ የጠየቅናቸው የኦዴፓ የማዕከላዊ ጽህፈት ቤት ኃላፊው ዶክተር አለሙ ስሜ አቋማችን ግልጽ ነው ብለዋል። ለሰላማዊ ትግል ምንም የምናደርገው ቅድመ ሁኔታ ድርድርም ንግግርም የለም ብለዋል። ህግና ስርዓትን ጠብቆ ለመታገል ሊቀመጥ የሚገባ ቅድመ ሁኔታም የለም። ይሄ ከሆነ ከአስመራ አለመምጣት ነበረባቸው የሸኔ ኦነግ። ከአስመራ ይህን ያህል ወታደር አለኝ ብሎ ያንን ካስገባ በኋላ በወለጋ ደግሞ በትጥቅ ልቀሳቀስ ብሎ ማለት በፍጹም ተቀባይነት የሌለው የድርጅቱን በሰላም ለመታገል ያለውን ቁርጠኝነት ጥያቄ ውስጥ የሚያስገባ ነው። ኧረ ችግሩ ራሳቸው ጋር ነው ያለው። ራሳቸው ይህን አስተካክለው ህግና ስርዓትን አክብረው መታገል የሚፈልጉ ከሆነ ህግና ስርዓትን አክብረው መታገል ነው። ያን ካልመረጡ ደግሞ መንግስት ህግ ያስከብራል። ይህ ምንም ሌላ ድርድር ውይይት የሚባል የለም ማለት ነው። እስከዛሬ ብዙ ጊዜ አጥፍተናል። በዚህ ጉዳይ ህዝብ እየተጎዳ፣ ሀገር እየተጎዳ፣ ስርዓት እየተጎዳ፣ የሰው ህይወት ሳይቀር አደጋ ላይ እየወደቀ ይገባቸው ይሆናል አንድ ቀን ብለን ብዙ ትዕግስት ተደርጓልና አሁንም እንደዚህ አይነት ጨዋታ በኢትዮጵያ ህዝብ ላይ በኦሮሞ ህዝብ ላይ መቀለቅ ስለሚሆን ራሳቸው ጋር ያለውን ችግር ቢያዩ ነው ጥሩ የሚሆነው። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ሶስተኛ ወገን ባለበት ከመንግስት ጋር ለመነጋገር የምፈልገው ከዚህ በፊት የተደረሱ ስምምነቶች ተግባራዊ ሳይሆኑ በመጓተታቸውና በመጣሳቸው ነው ሲል በመግለጫው ተናግሯል። ይህ በኦነግ በኩል ተጓትቷል፣ ተጥሷል በሚል ስለቀረበው ቅሬታ ዶክተር አለሙ ስሜ ያጓተትነውም የጣስነውም ነገር የለም ብለዋል። የተለየ ስምምነት የለም። ህግና ስርዓትን ለማክበር ቅድመ ሁኔታ የለም። የራሳቸውን ታጣቂ ማስፈታት ስራ የእኛ ስራ አይደለም፣ የእነሱ ነው። እነሱ ማስፈታት ሲያቅታቸው እኛ ህግን በማስከበር መልኩ እናስፈታለን። ያንን ከሆነ የተጓተት ነው። አዎ እሱንም እኛም ተጓተናል ለትዕግስት ብለን ማለት ነው። በሰላማዊ መንገድ ይጨርሱት ይሆናሉ። ይሄ ከሆነ መንግስት እንዲያስፈታ ጠብቀው ከሆነ እኛ ያን ደግሞ አላሉንም። ያ ከሆነ ከዛ ውጪ ሌላ ምንም የተጓተተ በሌላ በኩል የሚያቀርቡትን ነገር የለም። የመንግስት ዋናው ግዴታ ይሄ የዲሞክራሲ ምህዳሩን ማስፋት ነው። ለሰላማዊ ትግል የተመቻቸው ሁኔታ መፍጠር ነው። ያንን አድርገናል። ለአንድ የኢትዮጵያ ህዝብ ይመሰክራል። ስለዚህ ሌላ ምንድን ነው የምናደርገው? ምን ለአንድ ድርጅት የተለየ ምን እንድናደርግ ነው የተጠበቀው? ይሄን የእናቴ መቀነት አደናቀፈኝ የሚለው ምክንያት ከሚያቀርቡ ራሳቸውን በሰላማዊ ትግል የመታገል ቁርጠኝነት ይመርምሩ ውስጣቸው። አዲስ አበባ ላይ ቁጭ ብለው ሰላማዊ ትግል ቁጭ ይላሉ፣ ወለጋ ላይ ጦርነት ያውጃሉ። ይሄ ደብል ስታንዳርድ አይሰራም ኢትዮጵያ ውስጥ። ተለምነው ነው ወደ ኢትዮጵያ መጡት። ኑ ገባሃ በረሃ ኑሮ ይበቃቸዋል ተብሎ ነው ተመልሰው ሲያቀቡ እንደና አሁን ልክ ተዋግቶ አገር ነጻ አውጥቶ እንደገቡ ደብል ስታንዳርድ የሚጫወቱ ጨዋታ አይሰራም። የህግ የበላይነት ይከበራል፣ ስርዓት ይከበራል። ስርዓትና ህግ ያላት አገር ነች ይቺ አገር። የት ነው ሁለት የታጠቀ ኃይል አንዳንዴ ራሳቸውን እንዴትም አድርገው እንደሚቆጥሩ አይገባኝ። በቃ በትጥቅ ትግል አማራጭ ሲታገሉ የነበሩ ከኢትዮጵያ ውጭ የነበሩ ኃይል ናቸው። በተመቻቸው ሁኔታ አገር ውስጥ ገብተው መረበሽ ነው የነበረው ያለባቸው ወይስ ልክ ከአስመራ በትግራይ ሲገቡ ባዶ እጃቸውን እንደገቡ ሁሉ በዚህ በምዕራቡ በደቡቡም እንደዛ ነው ማድረግ የነበረባቸው የሚለው ጉዳዩ እነሱ ጋር ነው እንጂ ጉዳዩ መንግስት ጋርም አይደለም፣ ገዢው ፓርቲ ጋርም አይደለም። በምዕራብ ኦሮሚያ ለተፈጸሙት ግድያዎች፣ ዘረፋዎች፣ ስርዓት አልበኝነት መከላከያ ጥፋቱን የኦነግ ታጣቂዎች ስለመፈጸማቸው በቪዲዮ የተቀረጸ ማስረጃ አለኝ ማለቱ የሚታወስ ሲሆን ኦነግ ግን ይጣራ፣ እኔ እጅ የለበትም ሲል ለሽግር ተናግሯል። የኦዴፓ ማዕከላዊ ጽህፈት ቤት ኃላፊው ዶክተር አለሙ ስሜ በበኩላቸው ኦነግ ድርጊቱን ስለመፈጸሙ መካዱ ህዝብን መናቁን ያሳያል ብለዋል። ህዝብ የሚያውቀው ነው እውነታ። አይናቸውን በጨዋ አጥበው ሲክዱ ነው። ህዝብን መናቅ ነው እና በአንድ በኩል ያምናሉ፣ በአንድ በኩል ያፈርሱታል። የታጠቀ ኃይል እንዳላቸው ያምናሉ በምዕራብ ኦሮሚያ
የኦነግ ሸኔ ጦር ውጪ ሌላ የለም። ያ ነው ችግር እያደረሰ ያለው። ያ ነው በተጨባጭ ማስረጃም የሰው ህይወት ያጠፋው። ያ ነው የተደበቀ ነገርም አይደለም። ህዝቡም የሚያውቀው የህግ አካላትም ሁላችንም የምናውቀው ነው። መንግስት ጦርነት እያደረገብን ነው ያለው ኦነግ፣ ሁሉም ሰላም ወዳድ ህዝብ በተለይ ደግሞ የኦሮሞ ህዝብ በመንግስት ላይ አስፈላጊ ጫና እንዲያደርግ በመግለጫው ጥሪ አቅርቧል። ህዝቡ ምን እያለ ነው ስንል የኦዴፓ የማዕከላዊ ጽህፈት ቤት ኃላፊውን ጠይቀናቸዋል። የህዝቡ ጥያቄ ከኦነግ በተቃራኒ ነው ብለዋል። የህዝብ ቅሬታ መንግስት ላይ የህዝብ ቅሬታ ህግ ሳታስከብሩ ስንሰቃይ ጊዜ ሰጥታችሁ አያችሁ ነው የህዝብ ምዕራብ ኦሮሚያ ያለው የህዝብ ጥያቄ። በእነሱ ስር ይሄናል ስንሰቃይ አያችሁን። አሁንም ይሄ የህግ ስርዓት አልበኝነት ዳግም ላይመለስ በደንብ አስከብሩልን ነው የህዝብ ጥያቄ። የህዝብ ጥያቄ ተቃራኒ ነው፣ ህግ አስከብሩ ነው። አትልፈስ፣ መንግስት መልፈስፈስ የለበትም። የሁኔታ አጠቃላይን አትንኩ፣ ሁለት መንግስት ሲኖር የህዝቡ ፍላጎትም አይደለም ጥያቄም አይደለም። የዚህ የተወሰነ ኢንተረስት ያለው ግሩፕ ፍላጎት ነው። ይሄ ደግሞ በፍጹም አይሆንም። ዶክተር አለሙ ስሜ እንደነገሩን የጸጥታ መደፍረስ ችግር ጸንቶባቸው የከረሙት ምዕራብና ምስራቅ ወለጋ ዞኖች መንግስትና ህዝቡ በጋራ ህግን ለማስከበር በወሰዱት እርምጃ በአጭር ጊዜ ህዝቡ ወደ ሰላማዊ ህይወቱ እየገባ ይገኛል ብለዋል። ትምህርት ቤቶች፣ ጤና ተቋማት፣ ሌሎች አገልግሎት ሰጪ ተቋማትም እየተከፈቱ ነው ብለዋል።